ሰላም የተወደዳችሁና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የሰባተኛ ክፍል ጀነራል ሳይንስ ዩኒት 4 ሴልስ አስ ዘ ቤዚስ ኦፍ ላይፍ የሚለው ዩኒታችን ሲሆን በዚህ ቪዲዮ የዚህን ዩኒት የመጀመሪያ ክፍል ይዤላችሁ ቀርቤያለሁ ማለት ነው። እንግዲህ በዚህ ዩኒት ውስጥ የተለያዩ ኮንተንቶች አሉን፣ ሜን ኮንተንት የምንላቸው ማለት ነው። የመጀመሪያው እንግዲህ ኢንትሮዳክሽን ፓርት እናያለን ማለት ነው። ስለዚህ ዩኒት ኢንትሮዳክሽን ፓርት እናያለን። ዴን የመጀመሪያው ርዕሳችን እዚህ ጋር 4.1 ማይክሮስኮፕ ኦኬ። በማይክሮስኮፕ ውስጥ እንግዲህ ሌሎች ሰብ ኮንተንቶች አሉን ወይም ሰብ ቶፒኮች ይኖሩናል። የመጀመሪያው ፐርፐዝ ኤንድ ኢንቬንሽን ኦፍ ማይክሮስኮፕ የሚል ነገር አለን። ቀጣይ ታይፕስ ኦፍ ማይክሮስኮፕ ኤንድ ኔክስት ቤዚክ ፓርት ኦፍ ላይት ማይክሮስኮፕ የሚል ነገር አለ። ሶ በዚህ ፓርት ያ ማለት በመጀመሪያው ክፍል ውስጥ ስለ ማይክሮስኮፕ ነው የምንመማረው ማለት ነው። ምክንያቱም ዩኒታችን የሚለን እንግዲህ ስለ ሴል ነው እንድናውቅ የሚፈለገው። ነገር ግን ስለ ሴል ለማወቅ መጀመሪያ ማይክሮስኮፕን ማወቅ መቻል አለብን። ምክንያቱም ሴል መታወቅ የጀመረ ማይክሮስኮፕ የሚባለው ኢኩዊፕመንት ወይም ቱል ኢንቨንት ከተደረገ በኋላ ስለሆነ ስለዚህ ማይክሮስኮፕ ምንድነው? ፐርፐዙ ምንድነው? ታይፕስ ኦፍ ማይክሮስኮፕ የምንላቸው እነማንን ነው? ኦር ስንት አይነት ማይክሮስኮፖች አሉ? ኤንድ ዘ ቤዚክ ፓርት ኦፍ ላይት ማይክሮስኮፕ የምንላቸው ምን ናቸው የሚሉት ነገሮችን ኢን ዲቴል በፓርት 1 እናያለን ማለት ነው። ስለዚህ ማይክሮስኮፕን ኢን ዲቴል ካወቅን በኋላ ኔክስት ላይ የምናየው ምን ይሆናል? ሴል የሚለውን ነገር እናያለን ማለት ነው። ሴል በሴል ውስጥ እንግዲህ በርከት ያሉ ሰብ ቶፒኮች ይኖሩናል። የመጀመሪያው ዘ ዲስከቨሪ ኤንድ ዴፊኒሽን ኦፍ ሴል፣ structure of cell shape and size, unicellular organism, multicellular organism, cell tissue organ and organ system, respiration in mitochondria, and finally photosynthesis and chloroplast የሚሉ ሰብ ቶፒኮች አሉን ማለት ነው። ስለዚህ መጀመሪያ እንደምናደርገው ማይክሮስኮፕን ኢን ዲቴል ማወቅ። ማይክሮስኮፕን ካወቅን በኋላ የማይክሮስኮፕ ጠቀሜታው እንግዲህ በአይን ሊታዩ የማይችሉ ነገሮችን ለማየት ስለሆነ ዲቴል ካወቅን በኋላ በአይን ሊታይ የማይችለውን ሴልን እናጠናለን እንመማራለን ማለት ነው በፓርት 2። እናንተ ግን ለዚህ ቻናል አዲስ ናችሁ ላይክ ሰብስክራይብ ማድረጋችሁ እንዳትረሱ። እንዲሁም በየጊዜ የሚለቀቁ ቪዲዮዎች ደግሞ ወደ እናንተ እንዲደርሱላችሁ ከፈለጋችሁ የዶል ምልክቷን ተጫኑ። ከዛ ሁሉም ቪዲዮዎች ወደ እናንተ መምጣት ይጀምራሉ ማለት ነው። ስለዚህ እስከ መጨረሻ ድረስ አብራችሁ ቆዩ። መልካም ቆይታ። እዚህ ጋር አንድ ያልጠቀስኩላችሁ ነገር ለርኒንግ አውትካምስ የሚል ነገር አለ። ያ ማለት ኦልዌይስ እናገራለሁ ስለ ለርኒንግ አውትካምስ ኦር ኦብጀክቲቭ ኦፍ ዘ ዩኒት ነው። የዩኒቱ ዓላማ ምንድነው እንድናውቅ የተፈለገው። እዚህ ጋር እንግዲህ ሁለት ቤዚክ ኦብጀክቲቮች አሉን ማለት ይቻላል። ማለት ዲቴሉ እንዳለ ሆኖ ግን ሁለት ቤዚክ የሚባሉ ነገሮች አሉ። የመጀመሪያው ማይክሮስኮፕን ኢን ዲቴል ማወቅ ነው። ማይክሮስኮፕ ምንድነው? ፓርቶቹ ምንድናቸው? ፐርፐዙ ምንድነው? ምናምን የሚለውን ነገር ኢን ዲቴል እንድናውቅ ነው የመጀመሪያው ዓላማ ወይም ለርኒንግ አውትካም። ኔክስት ላይ ያለው ፐርፐዝ ወይም ሜን ፐርፐዝ የምንለው ወይም ሜን ኦብጀክቲቭ የምንለው ግን ምንድነው? ሴልን ኢን ዲቴል ማወቅ መቻል። ሴልን ስንት አይነት ሴሎች አሉ? ስትራክቸሩ ምን ይመስላል? ሼፑ ምን ይመስላል? ኦኬ ግሩፕ ኦፍ ሴል ምን ሊፈጥር ይችላል? እነዚህ ነገሮች ኢን ዲቴል ማወቅ የዚህ ዩኒት ለርኒንግ አውትካም ወይም ኦብጀክቲቭ ነው ማለት ነው። the first thing is the introduction part of the unit. This unit deals about cells as the base of life and organized into two sub-units. ኦኬ እንግዲህ የዩኒት ስለ ሴል ነው እንዲያወራ የሚፈለገው ወይም እንደምንመማር የሚፈለገው ማለት ነው። በዋናነት ሁለት ሰብ ዩኒቶች አሉን ወይም ንዑስ ምዕራፎች አሉን ማለት ነው። the first deals about the purpose and types of microscope. እንደነገርኳችሁ እንግዲህ ስለ ሴል ከማወቃችን በፊት ሴልን ሊያሳየን የሚችል ኢኩዊፕመንት ወይም ቱል ማይክሮስኮፕ ይባላል። ስለዚህ ስለ ማይክሮስኮፕ ፐርፐዝ እና ታይፕ ኢን ዲቴል እናውቃለን በመጀመሪያው ማለት ነው ፓርት። and the second part deals about the cell. This section focuses on discovery and definition of cell, a structure of a cell and function, types of organism, and levels of organization of organism will be discussed. አይታችኋል። በመጀመሪያው ፓርት ስለምን አየን? ስለ ማይክሮስኮፕ እናያለን አለ። ቀጥሎ በሁለተኛው ፓርት ስለ ሴል ስትራክቸር፣ ስለ ሴል ሼፕ ኦኬ ስለ ኦርጋናይዜሽን ኦፍ ኦርጋኒዝም ማለት ከሴል ጀምሮ እስከ ኦርጋኒዝም ሌቭል ድረስ ሴል፣ ቲሹ፣ ኦርጋን ሲስተም፣ ኦርጋኒዝም የሚባል ነገር አለ። እሱን ሁላ ኢን ዲቴል እንድናውቅ ይፈለጋል ማለት ነው። as a cell is the smallest unit of life, most cells are so small that they cannot be viewed with the naked eye. Therefore, scientists must be used
a microscope or magnifying instrument to study the cell. ስለዚህ ሴል እንግዲህ የአንድ ላይፍ ቢልዲንግ ብሎክ ነው or the building block of life or the smallest unit of life ህይወት እንግዲህ የተመሰረተው ወይም ቢልድ የተደረገው ሴልን በመጠቀም ነው። ኦኬ ስለዚህ ሴል የሚባለውን ነገር ለማየት ደግሞ ሊያጎላልን የሚችል ኢንስትሩመንት ያስፈልገናል because ሴል በአይናችን መታየት ስለማይችል በጣም ረቂቅ ስለሆነ ማለት ነው። ስለዚህ አጉልቶ ሊያሳይልን የሚችል ኢንስትሩመንት ምን እንለዋለን? ማይክሮስኮፕ እንለዋለን። ኦኬ ወይም ማግኒፋይንግ ኢንስትሩመንት እንለዋለን ማለት ነው። this is the introduction part for this unit. so የመጀመሪያው ዩኒታችን በዚህ ዩኒት ውስጥ እንግዲህ የመጀመሪያው ቶፒካችን ምንድነው? ማይክሮስኮፕ ነው። ማይክሮስኮፕ so የዩኒቱ ለርኒንግ አውትካም አለ። እዚህ ጋር ደግሞ ለርኒንግ ኮምፒተንሲ የትምህርቱ ብቃት ምንድነው? ምን ማወቅ ይጠበቅብናል የሚሉ ነገሮች እዚህ ጋር አሉ። እንግዲህ በእያንዳንዱ ዩኒት በእያንዳንዱ ቶፒክ ያሉ ነገሮች ናቸው። እነዚህ ለማየት ትሞክራላችሁ እናንተ በብታነቡበት ጊዜ because በተደጋጋሚ እንደምናገረው የሆነን ቶፒክ ኦብጀክቲቭ ማንበብ ያን ኦብጀክቲቭ እንድታሳኩ ይጠቅማችኋል። አንብባችሁ ሲጨርሱ ኦብጀክቲቭን መለስ ብላችሁ ቼክ ታረጋላችሁ። ያን ኦብጀክቲቭ አሳክተናል አላሳካንም የሚለውን ነገር ቼክ ማድረግ ይኖርባችኋል ማለት ነው። ተማሪዎች እግረ መንገድ ልነግራችሁ የምችለው ነገር ለፈተና ብቻ አታንብቡ፣ ለማወቅም ማንበብ መማር ያስፈልጋል because የምታዩት የትምህርት ካሪክለሙ ትንሽ ጠንከር እያለ ያፈታተን ስታይሉ ከበድ እያለ ነው። ስለዚህ የማያውቅ ተማሪ ከክፍል ወደ ክፍል መሸጋገር ይቸግረዋል ማለት ነው። ስለዚህ ማወቅ ይጠበቅባችኋል ማለት ነው። ለፈተና ሳይሆን ለእውቀት እንድታነቡ እንድትማሩ እመክራችኋለሁ። so there is an introduction part for microscope. Microscope have opened up a whole new dimension in size. By using a microscope, scientists were able to discover the existence of microorganisms, study the structure of cell, and see the smallest part of plant, animal, and fungi. Look, እንግዲህ ማይክሮስኮፕ እጅግ በጣም ጠቃሚ የሚባል ሳይንቲፊክ ኢንስትሩመንት ነው ይለናል። ሳይንቲፊክ ኢንስትሩመንት ማለት በሳይንሱ ዘርፍ የሚጠቀሙበት ጠቃሚ የሚባል ቱል ወይም መሳሪያ ማለት ነው። ኦኬ ማይክሮስኮፕ ኢንቨንት ከተደረገ በኋላ ወይም ማይክሮስኮፕ የሚባለው ቱል ወይም ኢንስትሩመንት ከተሰራ በኋላ ማይክሮ ኦርጋኒዝም መኖራቸውን አረጋገጡ። ሳይንቲስቶች ስለ ማይክሮ ኦርጋኒዝም ምን ማድረግ ጀመሩ? ዲስከቨር ማድረግ ጀመሩ። ኤግዚስት ማድረጋቸውን ማወቅ ጀመሩ። ለምሳሌ እነ ባክቴሪያ ኦኬ እነ ቫይረስ ወይም ጀርም ምንላቸው በሙ እነዚህ ነገር መኖራቸውን ቼክ ያደረጉ ማይክሮስኮፕ የሚባለው ቱል ኢንቨንት ከተደረገ በኋላ ነው ማለት ነው። ከዛ በተጨማሪ see the smallest part of plant, animal and fungi. የፈንጌ የፕላንት የአኒማል smaller part የምንለው እንግዲህ ወይም the smallest part የምንለው ሴል ነው። ስለዚህ ሴልንም ማየት ቻሉ ማለት ነው ማይክሮስኮፕን በመጠቀም። cells are the smallest unit from which all life forms are made. እንግዲህ ህይወት ወይም ላይፍ የምትባለው ነገር ቢውልድ የተደረገችው ወይም ሜድ የተደረገችው በማን ነው ይለናል? በሴል ነው። ሴልን በመጠቀም ነው። ስለዚህ ስለ ሴል ለማወቅ ማይክሮስኮፕ ያስፈልጋል ማለት ነው ጋይስ። here a purpose and invention of microscope. የማይክሮስኮፕ ፐርፐዝ ምንድነው? እንዴት ኢንቨንት ተደረገ የሚሉ ነገሮችን እንድትሄድ እናያለን። ከዛ በፊት ግን what does it mean microscope? microscope define ማድረግ ያስፈልጋል። what is a microscope here? look, a microscope is an instrument that is used to observe objects too small to be seen clearly with the naked eye. okay, is an instrument that is used to observe objects too small to be seen clearly with the naked eye. በአይናችን ለማየት እጅግ በጣም ትንሽ የሆኑ ወይም ባጭሩ ልናያቸው የማንችላቸውን ነገር ኦብዘርቭ ለማድረግ የሚጠቅመን ኢንስትሩመንት ወይም ቱል ወይም ኢኩፕመንት which is called microscope. ስለዚህ ማይክሮስኮፕ ማለት ረቂቅ የሆኑ ነገሮችን ለማየት የሚጠቅመን ቱል ነው። ወይም ቀለል አድርገን ማይክሮስኮፕ is an instrument which is used to observe an object which is not seen by our naked eye ብዬ ማስተካከል እችላለሁ በራሴ በገባኝ ልክ ማለት ነው። or an instrument used to observe a very small things ማለት እችላለሁ። በጣም ረቂቅ የሆኑ ነገሮችን ለማየት የሚጠቅመኝ። ስለዚህ ኮንሰፕቱ ተገባችሁ በራሳችሁ መንገድ ዲፋይን ማድረግ ትችላላችሁ። ግዴታ ይሄን መሸምደድ አይጠበቅባችሁም። ስለዚህ ማይክሮስኮፕ ማለት ረቂቅ የሆኑ ነገሮችን ለማየት የሚጠቅም ነው።
ብላችሁ በራሳችሁ ቋንቋ ተረዳችሁት ከዛ በኋላ በእንግሊዘኛ የመቀየር ስራ እናንተ ይሆናል ማለት ነው። Microscope uses a lenses or system of lenses to produce a magnified image of an object under study. እንግዲህ ማይክሮስኮፕ የሚባለው ቱል ወይም ኢንስትሩመንት ምንን ይጠቀማል? ሌንስን ይጠቀማል። ሌንስን ይጠቀማል። a system of lenses። አሁን ሌንስ እና system of lenses ስንል አንድ ሌንስ ያለውና ሁለት ሶስት ሌንስ ያለው ሁለት ሶስት ሌንስ ሲሆን ሲስተም ኦፍ ሌንስ ልንለው እንችላለን። አንድ ሌንስ ከሆነ ሌንስ ብለነው ልንጠራው እንችላለን። ስለዚህ ማይክሮስኮፕ ላይ ያለው ዋናው የማይክሮስኮፕ ፓርት ሌንስ ነው። አጉልቶ የሚያሳየን እሱ ነው። ከዚህ ቀደም በአማርኛው ምናልባት ምስሪት የሚባል ታወቃችሁ። ምስሪት። ስለዚህ ምስሪት ለማይክሮስኮፕ ቤዚክ ፓርት ነው ማለት ነው። ማይክሮስኮፒክ means invisible to the eye unless eyed by the microscope. አሁን ማይክሮስኮፒክ ስንል ረቂቅ ማለት ነው። በአይን ሊታይ የማይችል በአይን ካልታየ በምን ይታያል ማለት ነው? በማይክሮስኮፕ መታየት ይችላል ማለት ነው። ስለዚህ ማይክሮስኮፒክ የሚባለው invisible to the eye unless eyed by the microscope እንላለን or simply invisible ማለት እንችላለን። invisible by our naked eye ማይክሮስኮፕ ማለት ማይክሮስኮፒክ ማለት ረቂቅ የሆነ ነገር ዲፋይን ለማድረግ የተጠቀመበት ወርድ ነው እዚህ ጋር። And here the science of investigating a small objects using such an instrument is called microscopy. ኦኬ አሁን እዚህ ላይ ተርሞች አሉ። መጀመሪያ ማይክሮስኮፕን ዲፋይን አደረግ፣ ከዛ ማይክሮስኮፒክ፣ ከዛ ማይክሮስኮፒ። ማይክሮስኮፕ ምንድነው ብለን ኢንስትሩመንቱ ነው። ረቂቅ አካላትን ወይም ማይክሮ ኦርጋኒዝም ሊሆን ይችላል ኦር ቬሪ ስሞል ኦብጀክትን ለማየት የሚጠቅመን ነው ብለናል ማይክሮስኮፕ። ማይክሮስኮፒክ ደግሞ ማለት ኢንቪዚብል የሆነ ነገር invisible objects that cannot be seen by our naked eye በአይናችን መታየት የማይችሉ ረቂቅ የሆኑ ነገሮች ማለት ነው ማይክሮስኮፒክ ስንል። ስለ እነዚህን ኦብጀክቶችን ለማየት ለምሳሌ the science of investigating small objects ያ ማለት በጣም ረቂቅ የሆኑ ኦብጀክቶችን የማየት የማጥናት ስራ ደግሞ ምን ይባላል? ማይክሮስኮፕ ይባላል። ኦኬ ማይክሮስኮፒ ማለት ምን ተጠቀመው መሳሪያ ነው by the way. The science of investigating small objects using such an instrument is called microscopy. Look. Using such an instrument. Such an instrument ማን ኢንስትሩመንት? ማይክሮስኮፕን እየተጠቀሙ በጣም ረቂቅ የሆኑ ኦብጀክቶችን የማጥናት ስራ ማይክሮስኮፒ ይባላል ይለናል። ስለዚህ ሶስት ተርሞችን በዚህ ወይ ማወቅ ትችላላችሁ። ማይክሮስኮፕ ምንድነው? ማይክሮስኮፒ ምንድነው? ማይክሮስኮፒክ ምንድነው የሚሉትን ነገር መረዳት ማወቅ ያስፈልጋል ማለት ነው። Here word roots and origins የሚል ነገር አለ። The word microscope is derived from two Greek words micro meaning teeny and scope meaning to view or to look at. አሁን እዚህ ላይ ብዙ ወርዶች እንግዲህ ባዮሎጂካል የሆኑ ወርዶች ሊሆኑ ይችላሉ or የፊዚክስ ወርዶች ሊሆኑ ይችላሉ or ኬሚስትሪ ወርዶች ሊሆኑ ይችላሉ። most of the time የላቲን ወርዶች እና የግሪክ ወርዶች ናቸው የሚለው because civilization most of the time እዛ ላይ ነው መጀመሪያ የተነሳው ማለት ነው። ስፔሻሊ ግሪኮች ላይ civilization ስለነበረ ancient ግሪክ ላይ በዛ ምክንያት ብዙ ወርዶች የግሪክ ቃላቶች እንደሆኑ ነው ከታች ክላስ ጀምሮ እየነገረን የሚመጣው ወደ ላይ ይደርሳሉ። ስለዚህ ማይክሮስኮፕ ማለት ከሁለት የግሪክ ቃላት የመጣ ነው። ማይክሮ እና ስኮፕ የሚል ነገር አለ። ማይክሮ ማለት እጅግ በጣም ረቂቅ የሆነ ወይም ቲኒ በጣም ትንሽዬ የሆነ እንደማለት ነው። ስኮፒ ደግሞ መመልከት፣ ማየት፣ ኦብዘርቭ ማድረግ እንደማለት ነው። ስለዚህ የማይክሮስኮፕ ሩት እና ኦሪጂን ይሄን ይመስላል ማለት ነው። What is the use of microscope? አሁን ማይክሮስኮፕን ዲፋይን ካደረግን በኋላ ጠቀሜታውስ ምንድነው የሚለውን ነገር እናያለን። Microscope enlarges or magnifies the size of the object observed so that it looks bigger than its actual size. እንግዲህ ማይክሮስኮፕ ዓላማው ምንድነው? በአይናችን ሊታይ የማይችልን ኦብጀክት አጉልቶ ወይም ትልቅ አድርጎ ያ ማለት enlarge ሲል ትልቅ አድርጎ እያለን ነው ዝል አተልቆ magnify ሲል ደግሞ አጉልቶ እንደማለት ነው። ወይም ሳይዙን መጀመሪያ ከምናየው ከኖርማል ኦብጀክቱ ወይም ከሪያል ኦብጀክቱ በላይ በብዙ ጥፍ አሳድጎ ሊያሳይ የሚችል ማለት ነው። ስለዚህ ዓላማው ትናንሽ የሆኑ ኦብጀክቶችን በትልቁ በማጉላት እንዲታዩ የማድረግ ስራ ወይም ከአክቹዋል ሳይዛቸው ከፍ እንዲሉ የማድረግ ስራ ነው የሚሰራ ማለት ነው ማይክሮስኮፕ።
This offers a chance to closely study and learn more about smaller organisms like cell and microorganisms. እንግዲህ ትናንሽ ነገሮችን ወይም ረቂቅ የሆኑ ነገሮችን ለማሳደግ ወይም ከአክቹዋል ሳይዛቸው ከፍ አድርጎ ለማሳየት ከሆነ የሚጠቅም ስፔሻሊ ሴልን እና ማይክሮ ኦርጋኒዝሞችን ለማጥናት ይጠቅመናል ይለናል። ቢኮዝ ሴል እና ማይክሮ ኦርጋኒዝም የሚባሉት በአይናችን ልናያቸው የማይችሉ ረቂቅ የሆኑ ነገሮች ስለሆኑ ማይክሮስኮፕ ግን ከአክቹዋል ሳይዛቸው ከፍ በማድረግ በአይናችን እንዲታዩን የማድረግ ስራ ይሰራል ማለት ነው። And next, who invented a compound microscope and when? እንግዲህ ማይክሮስኮፕ ሁለት አይነት ማይክሮስኮፕ አለ። ምናልባት ታይፕስ ኦፍ ማይክሮስኮፕ ወደታች ልናየው እንችላለን። ሲምፕል ማይክሮስኮፕ and ኮምፓውንድ ማይክሮስኮፕ ተብሎ በሁለት ይከፈላል። ስለዚህ የጥያቄው ምንድነው የሚለን ኮምፓውንድ ማይክሮስኮፕን የመሰረተው ወይም ኢንቨንት ያደረገው ወይም ያጠናው ሰው ማን ነው? መቼስ ተጠና አይነት አንደምታ ነው ያለው የጥያቄ። So grinding glasses to use for spectacles and magnifying glasses was commonplace during the 13th century. እንግዲህ ግላሶችን በመጠቀም ነገሮችን የማጉላት ስራ የተጀመረው በ13ኛው መቶ ክፍለ ዘመን ነው ይለናል ማለት ነው። In the late 16th century, several Deutsche lens maker designed devices that magnified objects. Deutsch ሲል እንግዲህ ጀርመን ማለት ነው። ስለዚህ የጀርመን ሌንስ ሜከሮች ማለት ምስሪት የሚሰሩ ሰዎች የተለያዩ ሌንሶችን ዲዛይን እያደረጉ ኦብጀክቶችን ማግኒፋይ የማድረግ ስራ ይሰሩ ነበር ማለት ነው። እንግዲህ በ16ኛው መቶ ክፍለ ዘመን ማለት ነው። Deutsche spectacle makers, okay, Deutsche spectacle makers, Zacharias Janssen and Hannes Lipperi in 1595 are noted as the first man to develop the concept of a compound microscope by placing different types and size of lenses in the opposite end of the tube. እንግዲህ ቲዩብ አለ። በቲዩቡ በኦፖዚት ሳይድ የተለያዩ ሳይዝ እና ታይፕ ያላቸው ሌንሶችን በመግጠም ነገሮችን ማግኒፋይ የማድረግ ስራ በመስራት ለመጀመሪያ ጊዜ ኮምፓውንድ ማይክሮስኮፕ ኮንሰፕቱ እንዲመጣ የማድረግ ስራ የሰሩ ዘካሪያስ ጀንሰን እና ሄንሰን ሊፕሮሂ የሚባሉ ሁለት የድዊች ወይም የጀርመን ስፔክታክል ሜከሮች ናቸው ማለት ነው። እንግዲህ እዚህ ጋር ስፔክታክል ስንል መነጽር እንደማለት ነው። መነጽር የሚሰሩ ሰዎች ናቸው እነዚህ ሁለት ሰዎች ዘካሪያስ ጀንሰን and ሃንስ ሊፐር የሚባሉ ሁለቱ ሰዎች መነጽር የሚሰሩ ሰዎች ናቸው። እንግዲህ ለመጀመሪያ ጊዜ ስለ ኮምፓውንድ ማይክሮስኮፕ ኮንሰፕቱን ያመጡ ወይም ዴቨሎፕ ያደረጉ ሁለቱ ሰዎች ናቸው ማለት ነው። In 1665, Robert Hooke, an English scientist, built a compound microscope which have a multiple lenses. እንግዲህ በ1665 እንደ አውሮፓውያን አቆጣጠር ሮበርት ሁክ የተባለ የእንግሊዝ ሳይንቲስት ለመጀመሪያ ጊዜ ኮምፓውንድ ማይክሮስኮፕን የተለያዩ ሌንሶችን በመጠቀም ቢውልድ ማድረግ ችሏል ማለት ነው፣ ወይም መመስረት ችሏል ማለት ነው። እንግዲህ ሮበርት ሁክ ባይ ዘ ዌይ ባዮሎጂስትም ነው፣ ፊዚሺያንም ነው ማለት ፊዚስትስ ነው። በፊዚክሱ ዘርፍ አለበት፣ በባዮሎጂ ዘርፍ በኬሚስትሪው የሌለበት የለም ማለት ነው ሮበርት ሁክ። However, his microscope is a compound microscope. The lenses are not very good and magnification of more than 30 times are very blurred and do not show such a detail. እንግዲህ ሮበርት ሁክ የሰራው ማይክሮስኮፕ ማግኒፋይ ማድረግ የሚችለው እስከ 30 እጥፍ ድረስ ብቻ ነበረ። እስከ 30 እጥፍ ማለት እንግዲህ የሆነ ኦብጀክት ለምሳሌ 1 ሴንቲሜትር ያክል ርዝመት ቢኖረው በ30 እጥፍ ስናሳድገው 30 ሴንቲሜትር ያክል አደገ ማለት ነው 1 ሴንቲሜትር። ስለዚህ እስከዛ ድረስ ብቻ ነበር ማግኒፋይ የሚያደርግ እሱ የሰራው ማይክሮስኮፕ። ከዛ በተጨማሪ ቨሪ ብላርድ ነው። ቨሪ ብላርድ ማለት ጥራት የሌለው ብዥታ የሚበዛበት አይነት ማለት ነው፣ ወይም ክሊር ያልሆነ ኢሜጅ ነበር የሚፈጠረው በሱ ዘመን የተፈጠረው የመጀመሪያው ማይክሮስኮፕ። Later in the 1674 century, Anthony van Leeuwenhoek, Anthony van Leeuwenhoek, a Dutch merchant, began polishing and grinding lenses when he discovered that a certain sharp lenses increase an image size. እንግዲህ በ1674 ደግሞ አንቶኒ ቫን ሊዩኒክ የተባለ ሌላ የጀርመን መርቻንት ነው ወይም ነጋዴ ነው ማለት ነው። ሌንሶችን ግራይንድ ማድረግ ጀመረ፣ ፖሊሽ ማድረግ ጀመረ፣ ወይም ባጭሩ ሌንሶችን መስራት ጀመረና
የሆነን ኢሜጅ በተሻለ መልኩ ኢንክሪዝ ሲያደርግለት አየ ወይም ኢሜጅ ሳይዙን ሲጨምርለት አየ ይለናል። The glass lenses that he created could enlarge an object many times. The quality of his lenses allowed him, for the first in history, to see many microscopic animals, bacteria, interact detail of common objects. እንግዲህ አንቶኒ ቫን ሊዩኒክ ያገኘው ወይም ኢንቨንት ያደረገው ሌንስ ወይም ፖሊሽ ወይም ግራይንድ ያደረገው ሌንስ ከሌሎች ከሱ በፊት ከተሰሩ ሌንሶች በተሻለ ነገሮችን ማግኒፋይ የማድረግ ወይም የማጉላት ወይም ሳይዙን የመጨመር ስራ ሰርቶ አገኘው ማለት ነው። ከዛ በተጨማሪ ማይክሮስኮፒክ ስለሆኑ አኒማልሶች ስለ ባክቴሪያ ኢንዲቴል ማወቅ ቻለ ማለት ነው ወይም ሊያይለት ቻለ። So Leeuwenhoek is considered the former of the study of microscope and played a vital role in the development of cell theory. እንግዲህ አንቶኒ ቫን ሊዩኒክ ማይክሮስኮፒ የሚባለውን ነገር ፋውንደር ነው ማለት ይቻላል። የማይክሮስኮፒ ፋውንደር ነው ማለት ይቻላል። ከዛ በተጨማሪ ስለ ሴል ቲዮሪ ከፍተኛ የሆነ ሊተካ የማይችል ሚና ተጫውቷል ይለናል። ምን ማለት ነው እዚህ ላይ ማይክሮስኮፒ ላይ አይተነዋል። ማይክሮስኮፒክ እና ማይክሮስኮፒ ማለት ስሞለር የሆኑ ኦብጀክቶችን ወይም ኢንቪዚብል የሆኑ ኦብጀክቶችን ኢንስትሩመንቶችን በመጠቀም የማየት ወይም ኢንቨስቲጌት የማድረግ የማጥናት ስራ ማለት ነው ማይክሮስኮፒ የሚባል። ስለዚህ በማይክሮስኮፒ ስተዲ ላይ ከፍተኛ አስተዋጽኦ ያደረገ ሰው እንደነበረ ይነግረናል ማለት ነው። እንግዲህ ሊዩኒክ ሌላኛው ኮንሰፕታችን ደግሞ here types of microscope. There are many types of microscope and they may be grouped in different ways. ማይክሮስኮፕ እንግዲህ በርካታ የማይክሮስኮፕ አይነቶች አሉ። በተለያዩ ወይም ግሩፕ ልናደርጋቸው እንችላለን። According to the type of radiation they use for observation, microscope is grouped into two main types of microscope. These are the light microscope and the electron microscope. Okay? እንግዲህ ራዲዬሽናቸውን መሰረት በማድረግ በሁለት ልንከፍላቸው እንችላለን። ላይት ማይክሮስኮፕ እና ኤሌክትሮን ማይክሮስኮፕ። ዲፈረንሳቸው እንግዲህ ከስማቸው በመነሳት መረዳት እንችላለን። መጀመሪያው ላይ ላይት የሚል ነገር አለ፣ ሁለተኛው ላይ ደግሞ ኤሌክትሮን የሚል ነገር አለ። So, the light microscope uses a beam of light to form the image of an object. Okay? የአንድን ኦብጀክት ኢሜጅ ፎርም ለማድረግ የሚጠቀመው ምንን ነው? ላይትን ነው የሚጠቀመው። a beam of light ነው የሚጠቀመው። ስፔሻሊ beam of light ስንል ሰንላይትን ነው እንደ ላይት ሶርስ የሚጠቀም ማለት ነው ላይት ማይክሮስኮፕ። ስለዚህ ላይት ማይክሮስኮፕ ቀን ብቻ ነው የምንጠቀመው ማለት ነው። ቢካዝ ቀን ብቻ ነው ላይት ያለው ፀሐይ ብርሃን ያለው። ስለዚህ የፀሐይ ብርሃን በመጠቀም ኦብጀክቶችን የማየት ስራ ኦኬ ያንድን ኦብጀክት ኢሜጅ የማየት ስራ የሚሰራልን የማይክሮስኮፕ አይነት ላይት ማይክሮስኮፕ እንለዋለን። While the electron microscope uses a beam of electron to form an image. ኤሌክትሮን ማይክሮስኮፕ ላይ ስንመጣ ደግሞ ምንድነው የሚሆነው? beam of electron ነው የሚጠቀመው። beam of electron ይጠቀማል ወይም ኤሌክትሪክ ሲስተም ይጠቀማል እንደማለት ነው ባጭሩ። ስለዚህ ሁለቱን ዲፈረንስ በቀላሉ እዚሁ ላይ መቋጨት እንችላለን። ላይት ማይክሮስኮፕ beam of light ይጠቀማል and ኤሌክትሮን ማይክሮስኮፕ ደግሞ beam of electron ይጠቀማል ማለት ነው ወይም ኤሌክትሪክ ሲስተም ይጠቀማል ኢሜጅ ፎርም ለማድረግ ይለናል። Based on the number of lenses it has and use the light microscope are grouped into simple microscope and compound microscope. Okay, look here. Based on a number of lenses it has and use the light microscope are grouped or categorized into simple microscope and compound microscope. አሁን እዚህ ላይ በነምበር ኦፍ ሌንስስ that have or that has and use በሚጠቀሙት የሌንስ ብዛትና በአጠቃቀማቸው ላይት ማይክሮስኮፖች በስንት ሊከፈሉ ይችላሉ? በሁለት ሲምፕል ማይክሮስኮፕ እና ኮምፓውንድ ማይክሮስኮፕ። እንግዲህ ቤዝ ያደረግነው ምን ነው? ነምበር ኦፍ ሌንስን ነው መሰረት ያደረግነው። ስለዚህ ነምበር ኦፍ ሌንስን መሰረት በማድረግ ላይት ማይክሮስኮፖች በሁለት ልንከፍላቸው እንችላለን። ሲምፕል ማይክሮስኮፕ እና ኮምፓውንድ ማይክሮስኮፕ ብለን በሁለት ልንከፍለው እንችላለን። ሲምፕል ማይክሮስኮፕ ማለት ነው። ኮምፓውንድ ማይክሮስኮፕ ማለት ነው። ሲምፕል ላይት ማይክሮስኮፕ A simple light microscope consists of a single convex lens that is capable of magnifying an object. እንግዲህ ሲምፕል ማይክሮስኮፕ ሆኖ
ላይት ማይክሮስኮፕ ሆኖ ሲምፕል የምንለው አንድ ሌንስ ብቻ ነው የሚጠቀመው። ያችም አንድ ሌንስ ምን አይነት ሌንስ ነች? ኮንቬክስ ሌንስ ነች። ሌንሶች በሁለት ሊከፈሉ ይችላሉ። በሶስት ሊከፈሉ ይችላሉ። ኮንቬክስ፣ ኮንኬቭ እና ሁለቱንም የሆነ ኮምባይንድ ብለን ሌንሶችን ለሶስት ልንከፍላቸው እንችላለን። እዚህ ላይ ኮንቬክስ ስንል እብጥ የሆነ ምስሪት የሚጠቀም ማለት ነው። አንድ እብጥ ምስሪት የሚጠቀም ከሆነ ሲምፕል ላይት ማይክሮስኮፕ እንለዋለን። ለምሳሌ ሃንድ ሌንስ ኦር ማግኒፋይንግ ግላስ የእጅ ምስሪት የሚባል የሆነ ነገር ጽሁፎችን ሊሆን ይችላል፣ ረቂቅ የሆኑ ጽሁፎችን ለማብላት የምንጠቀመው ለምሳሌ እሱ ከሲምፕል ላይት ማይክሮስኮፕ ውስጥ ነው የሚመደበው። ኤንድ ሪዲንግ ሌንስ ኦኬ፣ የማንበቢያ ሌንስ አር አን ኤግዛምፕል ኦፍ ሲምፕል ማይክሮስኮፕ እንላቸዋለን። የሲምፕል ማይክሮስኮፕ ምሳሌዎች ናቸው ማለት ነው እነዚህ ሁለቱ፣ የማለት ሃንድ ሌንስ እና ሪዲንግ ሌንስ። they can magnify about 10 times ኦኬ፣ 10 እጥፍ ነው የሆነ ነገር የሚያጎሉ። ለምሳሌ 1 ሴንቲሜትር ቁመት ያለውን አንድ ኦብጀክት በ10 እጥፍ ያሳድጉና ወደ 10 ሴንቲሜትር ከፍ እንዲል የማድረግ ስራ ይሰራሉ እነዚህ ሲምፕል ላይት ማይክሮስኮፖች ማለት ነው። እስከ 20 ድረስ ባይዘወይ ከ10 እጥፍ እስከ 20 እጥፍ ድረስ ባለው ነው ያጎሉ የሚችሉ። ሲንግል ሌንስ ሲምፕል ማይክሮስኮፕ ካን ማግኒፋይ አፕ ቱ 300 ታይምስ ኦኬ። ሲንግል ሌንስድ ማይክሮስኮፕ ሲምፕል ማይክሮስኮፕ ካን ማግኒፋይ አፕ ቱ 300 ታይምስ። እንግዲህ ሲንግል ሌንስ ኑሮት ያ ማለት አንድ ሌንስ ኑሮት የሆነ ማይክሮስኮፕ እስከምን ድረስ ሊያጎላ ይችላል? እስከ 300 እጥፍ ድረስ የማጉላት አቅም አለው። እዚህ ላይ ከ10 እስከ 20 ያላቸው እዚህ ላይ የተቀመጡትን ነው። ሃንድ ሌንስን እና ሪዲንግ ሌንስን ነው ከ10 እስከ 20 እጥፍ ድረስ የማጉላት አቅም ያላቸው። ነገር ግን ሲንግል ሌንስ አንድ ሌንስን የሚጠቀም ሲምፕል ማይክሮስኮፕ እስከ 300 እጥፍ ድረስ የማሳደግ አቅም አለው ይለናል ማለት ነው። ስለዚህ የመጀመሪያው ሲምፕል ላይት ማይክሮስኮፕ ይሄን ነው የሚመስለው። እንግዲህ በስዕል እዚህ ላይ ተመልከቱት። ታይፕስ ኦፍ ሲምፕል ላይት ማይክሮስኮፕ ይለናል። ሲምፕል ላይት ማይክሮስኮፕ እንግዲህ ተመልከቱ እነዚህን ይመስላሉ። ይሄ እንደምታዩት ሃንድ ሌንስ ነው። ሃንድ ሌንስ ወይም የእጅ ምስሪት የምንለው ማለት ነው። እዚህ ጋር ደግሞ ሲንግል ሌንስ ማይክሮስኮፕ ወይም ሲንግል ሌንስድ ማይክሮስኮፕ ነው እንደምታዩት አንድ ሌንስ የሚጠቀም ነው። እዚህ ጋር ደግሞ ሞደርን ሆኖ ግን አንድ ሌንስን የሚጠቀም ሲምፕል ላይት ማይክሮስኮፕ ነው ማለት ነው። ስለዚህ እነዚህ ታይፕስ ኦፍ ሲምፕል ላይት ማይክሮስኮፕ ናቸው ማለት ነው። ሁለተኛው የላይት ማይክሮስኮፕ ታይፕ ደግሞ ኮምፓውንድ ነው። ኮምፓውንድ ላይት ማይክሮስኮፕ። ኮምፓውንድ ላይት ማይክሮስኮፕን እነማን ናቸው ኮንሰፕቱን ያመጡት ብለን ቅድም ላይ ስናይ ነበር። በዋናነት አንቶኒ ቫን ሊዩኒክ ከፍተኛ ስራ ሰርቶ እንደነበር አይተናል። እነ ዘካሪያስ ጀንሰን ኮንሰፕቱን እንዳመጡት ከላይ ለማየት ሞክረን ነበረ። ሃንስ ሊፐርሂ የሚባለው ሌላም ሳይንቲስት በኮምፓውንድ ላይት ማይክሮስኮፕ ላይ ከፍተኛ አስተዋጽኦ አድርጎ እንደነበረ ላይ መቼ ላይት ማይክሮስኮፕ ኢንቨንት ተደረገ ምናምን የሚለው ላይ ለማየት ችለን ነበረ። ስለዚህ ሁለተኛ ላይት ማይክሮስኮፕ ክፍል ኮምፓውንድ ላይት ማይክሮስኮፕ ነው። ኮምፓውንድ ላይት ማይክሮስኮፕ is a microscope that use a multiple lens system at the same time to improve the magnification and resolution. The two lens system are the eyepiece or ocular lens and the objective lens. ስለዚህ ተመልከቱ እንግዲህ አሁን ለምሳሌ ኮምፓውንድ ማይክሮስኮፕ ልክ እንደዚህ አይነት ቅርጽ ነው ያለው እዚህ ጋር። ምናልባት ይሄ አንድ ሌንስ ስለተጠቀመ ነው እንግዲህ እዚህ ውስጥ አንድ ሌንስ ብቻ ስላለ ሲምፕል ልንለው እንችላለን። ኮምፓውንድም ቅርጹ እንደዚህ ነው። ሁለት ሌንሶች አሉት። እዚህ ጋር ሌላ ሌንስ፣ እዚህ ጋር ሌላ ሌንስ አለ። አሁን እዚህ የጎላውን እዚህኛው ላይ ደግሞ ያጎለዋል ማለት ነው። ሁለት ጊዜ ማጉላት ስራ ይሰራል። ስለዚህ ሁለት ቤዚክ ፓርት ኦፍ ሌንሶች አሉት። የመጀመሪያው the eye space ወይም ኦኩላር። ኦኩላር የምንለው ስዕሉ ከታች ካለ እናየዋለን። እዚህ ጋር አለ እናየዋለን በደንብ። ኦኩላር የምንለው ላይ በአይናችን ልናየው የምንችለው አይናችን አጠገብ ላይ ያለው ሌንስ ነው። ኦብጀክቲቭ ሌንስ የምንለው ደግሞ እታች እዚህ ጋር ያሉ ወደ 3 የሚደርሱ ሌንሶች አሉ ኦብጀክቲቭ ሌንስ የምንላቸው ማለት ነው። ስለዚህ እነሱን ይይዛል። ዜን the objective lens includes እንግዲህ ኦብጀክቲቭ ሌንስ እንደምታዩት እነዚህን ነገሮች ሊይዝ ይችላል። የመጀመሪያው ላወር ፓወር ኦብጀክቲቭ ሌንስ የሚባል ነው። 4 እጥፍ ነው የሚያጎለው። ቀጥሎ ሚድል ፓወር ኦብጀክቲቭ ሌንስ የሚባል አለ። that is 10 times ወይም 10 እጥፍ ያጎላል። ኔክስት ሃይ ፓወር ኦብጀክቲቭስ that is 40 times እዚህ ላይ ኤክስ ጨምሩበት 40 times ለማለት ነው። ስለዚህ እነዚህ ሶስቱ ናቸው ቤዚካሊ የሚታወቁት። but sometimes oil immersion lens የሚባል ነገር ሊጨምር ይችላል። that is 100 times 100 እጥፍ ሊያጎላ የሚችል ማለት ነው። ስለዚህ አንዳንድ ኮምፓውንድ ማይክሮስኮፕ
ሶስት ነገሮችን ይዛል። ያ ማለት 4 ታይምስ 10 ታይምስ and 40 ታይምስ ድረስ ብቻ። አንዳንዶች ደግሞ አሁን እንግዲህ ያው ቴክኖሎጂ እየዘመነ ነው የሚመጣው፣ እየተሻሻለ ነው፣ ኢምፕሩቭ እየሆነ ነው የሚመጣው። ስለዚህ ኢምፕሩቭ እየሆነ ሲመጣ ኦይል ኢመርሽን ሌንስ የሚባል ነገር ጨምረውበት ኦብጀክቲቭ ሌንሶችን ወደ 4 ከፍ አድርገዋቸዋል። ከዚህ ቀደም 3 ነበሩ። ስለዚህ እነዚህ ነገሮች ይዟል ኦብጀክቲቭ ሌንስ የሚባለው። ማይክሮስኮፕ has to measure ability magnification and resolution። እንግዲህ የማይክሮስኮፕ አቢሊቲዎች እነማን ናቸው ከተባለ ሁለት አቢሊቲዎች አሉት። ሁለት ሜጀር አቢሊቲ ወይም ሁለት ዋና ዋና የሚሰራቸው አቅሞች አሉ። የመጀመሪያው ምንድነው? ማግኒፊኬሽን ነው። ሁለተኛው ሪዞሉሽን ነው። but what does it magnification and what does resolution? resolution ምንድነው? magnification ምንድነው? The first one, magnification, is increasing the size of an object to be viewed or observed. እንግዲህ ማግኒፊኬሽን የምንለው ሳይዙን የመጨመር ስራ ነው። ሳይዙን የመጨመር ስራ ልክ ለመታየት ብቁ እንዲሆን ወይም በትክክል እንዲታይ ሳይዙን የመጨመር ስራ ማግኒፊኬሽን እንለዋለን። What about resolution? Resolution is the ability of the microscope to show the detail or the scattered. ኦኬ ሪዞሉሽን ስንል ደግሞ ዲቴል ወይም ዝርዝሩን ነገር የማሳየት። የሆነ ኦብጀክት እኮ ማግኒፋይ ስለሆነ ዝርዝሩ ይታያል ማለት አይደለም። ለምሳሌ የሆነን ሴል ወሰድ፣ የዛን ሴል ሳይዝ ኢንክሪዝ አደረግነው እስከፈለግነው ድረስ 400 ታይምስ or 100 ታይምስ ከፍ አደረግነው። ነገር ግን ዝርዝሩ ካልታየ አልታየም። በዝርዝሩ ጉዳይ ወይም በዲቴል ቪው ወይም ኢን ዲቴል የማየት ኤቢሊቲ ሪዞሉሽን ይባላል። ስለዚህ ማይክሮስኮፕ ሁለቱን ነገሮች ያደርጋል፣ ማግኒፊኬሽን ኤንድ ሪዞሉሽን። ፓርት ኦፍ አን ኦብጀክት እንግዲህ እዚህ ላይ ያልጨረስነውም ስካተርድ ፓርት ኦፍ አን ኦብጀክት it helps us to distinguish between two separate points። እንግዲህ በሁለት ፖይንቶች መካከል ያለውን ሰፓሬሽን የመለየት ስራ ነው ሪዞሉሽን የምንለው። ስለዚህ ኢን ዲቴል የማየት ወይም ዲቴል ፓርቱን ሾው የማድረግ ወይም ስካተርድ ፓርት ኦፍ አን ኦብጀክትን የማየት ስራ ሪዞሉሽን እንለዋለን ማለት ነው። Here we have some key terms. የመጀመሪያው monocular compound microscope, a compound microscope with a single eye space, and next binocular compound microscope with two eye space lenses. እንግዲህ ተመልከቱ፣ አሁን ይሄ ሞኖኩላር ከሚባለው ነው የሚመደበው። ምክንያቱም አንድ አይ ስፔስ ነው ያለው። አይ ስፔስ ማለት እዚህ ጋር ነው አይናችን የምናየው። ባይኖኩላር የምንለው ግን በሁለት አይኖቻችንም ለማየት። አሁን እዚህ ጋር አንድ አይናችንን ጨፍነን ነው ወደ ውስጥ ልናይ የምንችለው። በባይኖኩላር ግን አይን መጨፈን ብሎ ነገር የለም። አንዱ አይናችን አንደኛው ላይ፣ አንደኛው አይናችን ደግሞ አንደኛው ላይ ያርፍና ኦብጀክቱን የማየት ስራ እንሰራለን ማለት ነው። ስለዚህ ሞኖኩላር ኤንድ ባይኖኩላር። ሞኖኩላር አንድ አይ ስፔስ ያለው፣ ባይኖኩላር ደግሞ ሁለት አይ ስፔስ ያለው ኮምፓውንድ ማይክሮስኮፕ ነው ማለት ነው ጋይስ። ሶ ፓርት ኦፍ ኮምፓውንድ ማይክሮስኮፕ የምንላቸው እንግዲህ ተመልከቷቸው። ከአንድ ቁጥር እንጀምር። አንድ ቁጥር የታለ? አንድ ቁጥር ቦዲ ቲዩብ ይባላል። ቦዲ ቲዩብ እንግዲህ እንደምታዩት ቫኪዩም ነገር ነው፣ ውስጡ ክፍት ነው። በዚህ ላይ ነው እንግዲህ ኢሜጁ የሚያልፈው። ዴን ሁለት ቁጥር ሪቮልቪንግ ኖይዝ ስፔስ። ሪቮልቪንግ ኖይዝ ስፔስ ማለት ልክ ይሄንን ለማሽከርከር የምንጠቀምበት ነው። የተሽከርካሪ ነው፣ ሙቭ ያደርጋል። ኦኬ የተለያዩ ኦብጀክቲቭ ሌንሶችን ለመቀየር የሚያሽከረክርልን ፓርት ነው ይሄ። እዚህ ጋር ፎከስ ይባላል። ፎከስ እዚህ ጋር ፎከስ ማድረጊያ ነው። 4 ታይምስ ነው እንትን የሚለው የሚያጎለው ወይም ላወር ፓወር ኦብጀክቲቭ ሌንስ እንለዋለን። አራተኛ እዚህ ጋር የኛው ፎከስ ነው፣ እዚህኛው ላወር ፓወር 10 ታይምስ አለ። ሃይ ፓወር ደግሞ 40 ታይምስ ነው። ነገር ግን ላይ ባየነው መሰረት አሁን እዚህ ላይ አንዳንድ ኤረሮች ወይም ችግሮች ሚስቴኮች ሲኖሩ እያስተካከልን እናልፋለን። የምታስተውሉ ከሆነ እዚህ ጋር ላወር ፓወር ኦብጀክቲቭ 4 ታይምስ ነው፣ ሚድል ፓወር ኦብጀክቲቭ 10 ታይምስ ነው፣ ሃይ ፓወር ደግሞ 40 ታይምስ እና ኦይል ኢመርሽን 100 ታይምስ ነው ብለን የተመማር ነው። ስለዚህ ፎከስ የሚለውን ላወር ፓወር ኦብጀክቲቭ ሌንስ ማለት ትችላላችሁ። ላወር ፓወር የሚለውን ደግሞ ሚድል ብላችሁ አስተካክሉት። እዚህ ጋር እንዳለ ሃይ ፓወር ነው 40 ታይምስ። እንደምታዩቸው 3 ናቸው።
ነገር ግን ወደ 4 ሲቀየር ወይም 4 ኦብጀክቲቭ ሌንሶች ሲኖሩት ኦይል ኢመርሽን ኦብጀክቲቭ ሌንስ የሚባል ነገር አለ 100 ታይምስ የማጉላት አቅም ያለው ማለት ነው። ግን እዚህ ላይ ቤዚክ የሚባሉ አብዛኞቹ ማይክሮስኮፖች የሚይዟቸው ፓርቶች ናቸው እዚህ ጋር ያሉት። ሌላኛው እዚህ ጋር ያሉት ደግሞ ስቴጅ ክሊፕ የሚባሉት እዚህ ጋር ተመልከቷቸው ሁለት ነገሮች አሉ እዚህ ጋር። ስቴጅ ክሊፕ ማለት ክሊፑን ለመያዝ የሚያገለግሉ ናቸው። ክሊፑ ምንድነው? ክሊፑ ማለት ስፔስሜኑን የሚይዝልን ነው። አሁንም ስፔስሜን ምንድነው? ስፔስሜን ደግሞ ማለት ልክ ልናይ የፈለግነው ሴል ከሆነ ሴሉን አጣብቆ የሚይዝልን መስታየት ነገር ነው። ስለዚህ ሴሉን በሆነች መስታየት ነገር አጣብቀን እዚህ ቴብል ላይ እናስቀምጥና ማውንት የምናደርገው ወይም ክሊፕ የምናደርገው በእነዚህ በስቴጅ ክሊፖች ነው በሁለቱ ማለት ነው አጣብቀን የምንይዘው። መንቀሳቀስ የለበትም። በምናይበት ጊዜ መንቀሳቀስ የለበትም። ሰባተኛ አይሪስ ዲያፍራም ነው። አይሪስ ዲያፍራም እዚህ ጋር እንግዲህ ዲያፍራም አለን ላይት ወደ ውስጥ እንዲገባ የሚያደርግ መስታየት ነው እዚህ ውስጥ ያለው። ኦኬ ከዛ እዚህ ላይ ላይት አለ። ላይት እንግዲህ አይዘር መብራት የምንጠቀም ከሆነ ምናልባት መብራት ከዚህ ውስጥ እየበራ ወደዚህ እንዲሄድ ልንጠቀም እንችላለን። ወይም ሰንላይትን የምንጠቀም ከሆነ ከዚህ ከመስታየቱ ላይ ወይም ሚረር አለ ከሚረሩ ላይ ሪፍሌክት ሆኖ በአይሪስ ዲያፍራሙ እያለፈ ወደ ውስጥ ስቴጁ ይደርስና ምናያትን ኦብጀክት ልናይ የፈለግናትን ሴል ልትሆን ይችላል ወር ማይክሮ ኦርጋኒዝም ሊሆን ይችላል። ከዛ በኦብጀክቲቭ ሌንሱ ያልፋል። ከዛ በቦዲ ቲዩብ ያልፍና አይ ስፔስ ላይ ይደርሳል። አይ ስፔስ ላይ አሁን 10 ታይምስ ካደገ በኋላ አይናችን ላይ ይደርሳል ማለት ነው። ስለዚህ እንደዛ አድርገን ማየት እንችላለን። ቦዲ በኩል ስንመጣ 10ኛ ይሄ አርም ይባላል። ይሄ ላይ አርም ማለት ለመያዝ የምንጠቀምበት ወይም እጀታ እንለዋለን። ለመያዣነት ነው። እሱን ነው ይዘን የምናንቀሳቅሰው። በእጃችን በአንድ እጃችን እዚህ ጋር እንይዛለን፣ በሌላኛው እጃችን ደግሞ ከስር ደግፈን እንይዛለን ማለት ነው የምናንቀሳቅስበት ጊዜ። 11ኛ ስቴጅ ይባላል። ስቴጅ ወይም ቴብሉ ነው። ይሄ አጠቃላይ ቴብሉ እዚህ ጋር የምታዩት ስቴጅ ይባላል። ኦኬ ኤንድ 12 ኮርስ አጀስትመንት ይባላል። ኮርስ አጀስትመንት እና ፋይን አጀስትመንት የሚባል ነገር አለ። ኮርስ አጀስትመንት እንግዲህ ምንድነው የሚያገለግለን? እዚህ ላይ ስቴጁን አፕ ኤንድ ዳውን ሙቭ ለማድረግ ነው። ይሄን በማሽከርከር አፕ ኤንድ ዳውን ሙቭ ማድረግ እንችላለን። ኦኬ ፋይን አጀስትመንት ደግሞ ሌሎች ነገሮችን አጀስት የማድረግ ውስጥ የሚስተካከል ነገር አለ። እሱን የማስተካከል ስራ የሚሰራልን ነው። አጀስትመንት ነው የማስተካከል ስራ ነው የሚሰሩልን። ኮርስ አጀስትመንትም ፋይን አጀስትመንትም ማለት ነው። ዴን ፋይናል የምናገኘው ፓርት ቤዝ ነው። ቤዝ ማለት መቀመጫው ፓርቱ ነው ወይም መሰረቱ የምንለው እስር ላይ የሚቀመጥበት ቤዝ ይባላል ማለት። ስለዚህ ከሞላ ጎደል የአንድ ኮምፓውንድ ማይክሮስኮፕ ቤዚክ ፓርት የሚባሉት እነዚህ ናቸው። Here we have a notification board here and your teacher will provide you with a microscope so that you can identify the part and their function ይላል። እንግዲህ እንደየትምህርት ቤታችሁ ሊለያይ ይችላል። አንዳንድ ትምህርት ቤቶች ማይክሮስኮፕ ያላቸው ኮምፓውንድ ማይክሮስኮፕ ያላቸው ትምህርት ቤቶች አሉ። አንዳንዶች ላይ ደግሞ ላይኖር ይችላል። እንግዲህ የማየት እድሉ ያጋጠማችሁ ተማሪዎች መምህራችሁ መጥቶ ማይክሮስኮፕ ምን እንደሚመስል ያሳያችኋል። ከዛ በአካል እያንዳንዱን ፓርቶች ከነ አድቫንቴጃቸው ወይም ከነ ፐርፐዛቸው የማየት እድሉ ይኖራችኋል። ታያላችሁ፣ ያሳያችኋል ነው የሚላችሁ እዚህ ጋር። ሌላኛው ቤዚክ ኮንሰፕታችን ደግሞ ቤዚክ ፓርት ኦፍ ኮምፓውንድ ላይት ማይክሮስኮፕ። እንግዲህ ቤዚክ ፓርት ኦፍ ኮምፓውንድ ላይት ማይክሮስኮፕ ፓርቶችን አይተናል። ያላየነው ፋንክሽናቸው ምን እንደሚመስል ነው። ሰው ከሞላ ጎደል ለማየት ሞክረናል ፋንክሽናቸውንም፣ ግን እንዲቴል እስኪ። ቤዝ ሳፖርት ለማይክሮስኮፕ ወይም መሰረቱ የሚለው ማይክሮስኮፕን ሳፖርት ለማድረግ ይጠቅመናል። አርም የምንለው ደግሞ ዩዝድ ቱ ኬሪ ዘ ማይክሮስኮፕ ማይክሮስኮፕን ለመያዝ እዚህ ላይ አርም ያልነው ፓርት ማለት ነው። ቤዝ ያልነው ደግሞ ይሄ ነው መቀመጫው ማለት ነው። ኔክስት ስቴጅ የምንለው ደግሞ ሳፖርት ደ ግላስ ላይድ ኤንድ ኮንቴን ደ ስፔስሜን ቢንግ ኦብዘርቭድ። ስቴጅ የምንለው ደግሞ ይሄ ልክ የምታዩት ጠረጴዛ የመሰለ ነገር ነው። ስፔስሜኑን ለመያዝ የሚያገለግል ነው ማለት ነው። ወይም ኦብጀክት ቱ ቢ ቪውድ ሊታይ የፈለገው ኦብጀክት የሚቀመጥበት ቦታ ነው ስቴጅ የሚባለው። ኔክስት ስቴጅ ክሊፕ holds the slide in place of the stage ይላል። ስቴጅ ክሊፕ የሚባሉት ደግሞ እነዚህ ሁለቱ ነገሮች እዚህ ጋር እና እዚህ ጋር ያሉ ነገሮች ስፔስሜኑን አጣብቆ ለመያዝ የሚያገለግሉ ናቸው። and next eye space eye space ማለት አይናችን አጠገብ ላይ ያለ አንድ ሌንስ ወይም ሁለት ሌንስ። ሞኖኩላር ከሆነ አንድ ሌንስ ነው ያለው፣ ባይኖኩላር ከሆነ ደግሞ ሁለት ሌንስ ነው ያለው። ስለዚህ ማግኒፋይንግ ኢሜጅስ ፎር the viewer ተመልካቹ ላይ ወይም እኔ ለምሳሌ የምመለከት ከሆነ እኔ ላይ በ10 እጥፍ ጎልቶ እንዲታይ የሚያደርግልኝ ፓርት ነው ማለት ነው። አይ ስፔስ ነው ወይም ኦኩላር ይባላል።
ሌላው ኦብጀክቲቭ ሌንስ እንግዲህ ሶስት ኦብጀክቲቭ ሌንሶች አሉን በዋናነት አንዳንዴ አራት ያደርጋቸዋል። ላወር ኦብጀክቲቭ ሌንስ፣ ሚዲየም፣ ሃይ ፓወር ሌንስ ያላቸው ኦብጀክቲቭ ሌንሶች አሉን። ዛት ማግኒፋይ ዘ ስፔስሜን ማለት እንግዲህ ሊታይ የተፈለገው ኦብጀክት ነው። ስለዚህ እሱን በሎው ፓወር፣ በሚድል ፓወር፣ በሃይ ፓወር ሊያሳድግልንና ልናየው እንችላለን ማለት ነው። ኮርስ አጀስትመንት ላርጅ ኖብ used for focusing the image under low power እንግዲህ በሎው ፓወር ፎከስ ለማድረግ አፕ ኤንድ ዳውን ሙቭ ለማድረግ የሚጠቅመን ነው ይለናል። ፋይን አጀስትመንት ደግሞ ስሞለር ኖብ used for focusing the image in the high power objective look አሁን እዚህ ጋር ተመልከቱ። ኮርስ አጀስትመንት እና ፋይን አጀስትመንት አሉ ሁለቱ ነገሮች። አሁን እዚህ ላይ የምታዩት እየተጠቀምንበት ያለ በዚህ ስዕል ላይ ሃይ ፓወር ነው። ሃይ ፓወርን ለመጠቀም ደግሞ ፋይን አጀስትመንት እንጠቀማለን። ሎው ፓወር ደግሞ ስንጠቀም ኮርስ አጀስትመንትን እንጠቀማለን ይለናል ማለት ነው። ሌላኛው ደግሞ ዳያፍራም ነው። ዳያፍራም ኮንትሮል ዲ አማውንት ኦፍ ላይት ዳት ፓሰስ ስሩ ደ ስፔስሜን እንግዲህ አይሪስ ዳያፍራምን እንደሆነ ከላይ አይተናል ስዕሉ። ላይት አማውንቱን ኮንትሮል የሚያደርግልን ነው እዚህ ጋር ዳያፍራም ማለት ይሄ ነው። ስለዚህ አይሪስ ዳያፍራም ማለት እዚህ ላይ ላይት አለ፣ ላይት ወደ ውስጥ ይገባል፣ አማውንት ኦፍ ላይቱን ኮንትሮል የሚያደርግ ነው። ለምሳሌ ስለ አይን ከዚህ ቀደም ተምራችሁ ከሆነ የአይን ፓርቶች አሉ። መማራችሁን አለመማራችሁን አላቅም፣ ግን ተተማራችሁ አይን ላይ ሌንስ የሚባል አለ፣ አይሪስ የሚባል አለ፣ ብዙ ፓርቶች አሉት። ስኬሌራ፣ ኮርኒያ፣ ሬቲና ምናምን የሚባሉ የአይን ክፍሎች አሉ። ሶ አይሪስ የምትባለው አይናችን ክፍል ላይት ወደ ውስጥ ሲገባ ወደ አይናችን ወደ ውስጠኛው ወደ ሬቲና ሲያልፍ ላይትን ኮንትሮል የምታደርግ ፓርት ናት። ላይክ እዚህ ማይክሮስኮፕ ላይ ያለው ነገር ላይትን ከላይት ሶርሱ ወደ ስቴጁ ወይም ወደ ስፔስመኑ ሲያልፍ ኮንትሮል የምታደርግ የማይክሮስኮፕ ክፍል እንደሆነች ያስቀምጣል ማለት ነው። ሌላው ላይት ኮርስ ይለናል። ፕሮቫይድ ላይት ፎር ቪውየርስ ደ ስፔስመን። ላይት ኮርስ ምንለው እንግዲህ ላይት የሚሰጠን ወይም ብርሃን የሚሰጠን ማለት ነው። ያለ ብርሃን ማየት አንችልም። ኮምፓውንድ ማይክሮስኮፕ ስንል እንግዲህ ኮምፓውንድ ላይት ማይክሮስኮፕ ስንል ላይትን በመጠቀም ስለሆነ አንድን ኦብጀክት ማየት የምንችለው። ላይት ኮርስ የምንለው ላይት ፕሮቫይድ የሚያደርገን ወይም የሚሰጠን ፓርት ነው። ቦዲ ቲዩብ የምንለው ደግሞ ሰፓሬት the object and the eye space and assure a continuous alignment of the optics ይለናል። ቦዲ ቲዩብ ማለት እዚህ ጋር ነው። ይሄ ፓርት ነው ቦዲ ቲዩብ የሚባለው። በአይ ስፔስ እና በኦብጀክቲቭ ሌንስ መካከል ያለን ዲፈረንስ የሚሸፍን ነው ወይም በእነሱ መካከል ያለ ፓርት ነው እንግዲህ ቦዲ ቲዩብ የምንለው ማለት ነው። ስለዚህ ከሞላ ጎደል የማይክሮስኮፕ ፓርቶች እነዚህን ይመስላሉ። ምን ያክል አውቃችሁታል ለማለት ደግሞ እዚህ ላይ ፓርቶችን ትሞላላችሁ። ለምሳሌ የመጀመሪያው እዚህ ላይ 9ኛ ምንድነው አይ ስፔስ፣ እዚህ ጋር 1 ቁጥር ቦዲ ቲዩብ እንደሆነ፣ 10 ቁጥር ላይ እዚህ ላይ የምታዩት አርም እንደሆነ፣ 11 ቁጥር ምንድነው ስቴጅ፣ እዚህ ጋር 12 ቁጥር ኮርስ አጀስትመንት፣ ፋይን አጀስትመንት፣ ቤዝ፣ ላይት ሶርስ አለን፣ ዳያፍራም ወይም አይሪስ ዳያፍራም፣ እነዚህ ደግሞ ስቴጅ ክሊፕ ይባላሉ። እዚህ ላይ ላወር ፓወር፣ ሚድል ፓወር እና ሃይ ፓወር፣ እዚህ ጋር ደግሞ ኮርስ አጀስትመንት። ስለዚህ ሁሎችንም ፓርቶች አሁን በምነግራችሁ መሰረት መሙላት ትችላላችሁ። የመለያየታችሁ ተመልሳችሁ መሙላት የምትችሉ መሆኑን ማወቅ ያስፈልጋል ማለት ነው። ኦኬ ጋይስ እንግዲህ እስካሁን ድረስ ስለ ማይክሮስኮፕ አወቅን። ማይክሮስኮፕ ታይፖችን ለማየት ሞከር፣ ፓርቶችንም እንዲሁ ለማየት ሞክረናል። ኦልሞስት አሁን የዚህን ፓርት ልንጨርስ ትንሽዬ ነው የቀረችን ማለት ነው። ትንሽ ኮንሰፕት ነው የቀረን። ስለዚህ the eye space lens usually magnifies 10 times and is labeled as 10x ተብሎ ላብል ይደረጋል። eye space lens የምንለው እንግዲህ አይዘር ባይኒኩላር ሊሆን ይችላል ኦር ሞኖኒኩላር ሊሆን ይችላል። ያ ማለት አይናችን አጠገብ ላይ ያለው ከቦዲ ቲዩብ ቀጥሎ ላይ ጫፍ ላይ ያለው ሌንስ ማለት ነው። 10 እጥፍ ነው የሚያጎለው። the objective lens magnifies 4 to 100 times እንግዲህ ከ4 ጀምሮ እስከ 100 ድረስ ሊያጎላ ይችላል። ቀደም ላይ ተነዋል። 4 እጥፍ ያጎላል፣ 10 እጥፍ ያጎላል፣ 40 እጥፍ ያጎላል፣ 100 እጥፍ ያጎላል ብለናል። So the total magnification of an object is calculated by multiplying the magnification of the objective lens by the magnification of the ocular lens. እንዴት ነው እንግዲህ አንድ ኦብጀክት ምን ያክል ማግኒፋይ ሆኗል የሚለውን ማየት ወይ ማወቅ የምንችለው? እዚህ ጋር ለምሳሌ
እዚህ ዋናው ስዕል ላይ ልመለስላችሁ። አሁን ይሄ እዚህ ላይ ሃይ ፓወር ኦብጀክቲቭ ሌንሱ 100 እጥፍ ወይም እዚህ ጋር 40 እጥፍ ይለናል። 40 እጥፍ ከሆነ የሚያጎላ 40 እጥፍ እዚህ ጋር አይ ስፔስ 10 እጥፍ አለው። 10 ሲባዛ በ40 400 እጥፍ አጉልተን አይተናል ማለት ነው እዚህ ላይ ያለችውን ስፔስሜን። ኦኬ በሚድሉ ደግሞ ለምሳሌ በ10 እጥፍ ወይም በዚህኛቱ በሚድል ኦብጀክቲቭ ሌንስ ብናያት 10 እጥፍ አጉልተናል ማለት ነው። እዚህ ጋር 10 ሲባዛ እዚህ ጋር 10 አለን 100 እጥፍ አጉልተን አየነው ማለት ነው ያን ስፔስሜን። ስለዚህ በዛው ወይ ነው ካልኩሌት የሚደረገው። ያ ማለት ኦብጀክቲቭ ሌንሱ ላይ ያለውን ማግኒፋይንግ ኤቢሊቲ ወይም ፓወር ሲባዛ ኦኩላር ሌንሱ ላይ ያለውን የማጉላት አቅም አብስተን ነው የምናየው ማለት ነው። ስለዚህ for example if the magnification of the eyes lens is 10 times and the magnification of the object lens is 4 times then the total magnification is 40 times ያ ማለት 10 ሲባዛ በ4 40 እጥፍ ሆነ ማለት ነው። because two lenses are used compound microscope are capable of higher magnification than simple microscope which is only one lens ይለናል። ስለዚህ በዚህ way ነው የምናየው። ከዛ በተጨማሪ አንዳንድ ጥያቄዎች ልትጠይቁ ትችላላችሁ። ለምሳሌ የሆነ ኦብጀክት 10 ሴንቲሜትር ነው by the way 10 ሴንቲሜትር በማይክሮስኮፕ ማየት አያስፈልግም because 10 ሴንቲሜትር በአይናችን ማየት ስለምንችል ማይክሮሜትር ሊሆን ይችላል ናኖሜትር ሊሆን ይችላል or ሚሊሜትር ሊሆን ይችላል። ለምሳሌ 10 ሚሊሜትር ኦብጀክትን በሃይ ፓወር ሪዞሉሽን ወይም በሃይ ፓወር ኦብጀክቲቭ ሌንስ አየነው እንበል። ሃይ ፓወሩ እንግዲህ 40 እጥፍ ነው ብለናል። 40 እጥፍ ከሆነ የዛ ኦብጀክት ማግኒፋይ ከሆነ በኋላ ሳይዙ ምን ያክል ነው ተብለን እንጠየቅ እንችላለን። ያ ማለት መጀመሪያ 10 ሚሊሜትር ነው ብለናል። 10 ሚሊሜትሩን በ40 እናየዋለን። ከዛ በ10 ኦኩላር ሌንሱ ላይ ይወጣል 400 እጥፍ እያየነው ነው ማለት ነው። ስለዚህ 400 ሲባዛ በ10 4000 ሚሊሜትር ሆኖ አድጎ እናየዋለን ማለት ነው። ኦኬ ስለዚህ በዚህ way ነው ካልኩሌት የምናደርገው። ሌላው እዚህ ላይ የተቀመጠው ነገር ኤክስፐሪመንት ነው። ኤክስፐሪመንት 4.1 ያ ማለት ላብራቶሪ ውስጥ ገብታችሁ የሆነ ስፔስሜን ወስዳችሁ እንዴት አድርጋችሁ ማየት እንደምትችሉ ቲቸራችሁ ሊያሳያችሁ የሚችል ነገር ነው እዚህ ላይ የተቀመጠው ነገር። እንደነገርኳችሁ እንግዲህ ትምህርት ቤታችሁ ላይ ማይክሮስኮፕ ካለ ይህን ነገር የማየት እድሉ ይኖራችኋል። የሆነን ስፔስሜን በማይክሮስኮፕ እንዴት አድርጋችሁ ማየት እንደምትችሉ የተቀመጠ ስቴፕ ነው ማለት ነው። ይህን ነገር ላብራቶሪ ላይ የምታዩት ነገር ነው። ከዛ በተጨማሪ እዚህ ላይ ኬተርሞች አሉ። ማውንቲንግ፣ ፎከሲንግ፣ ስፔስሜን ምንድነው? ማውንቲንግ ማለት is preparing a specimen for observation under a microscope። ያ ማለት አንድ ስፔስሜን ማለት ሊታይ የተፈለገ ኦብጀክት ማለት ነው። እሱን ኦብጀክት ፕሪፔር ማድረግ ወይም የማዘጋጀት በምን በማይክሮስኮፕ እንዲታይ የማዘጋጀት ስራ ነው ማውንቲንግ የምንለው። ፎከሲንግ የምንለው ደግሞ is adjustment of focus to observe a specimen clearly። ኦኬ ግልጽ ሆኖ እንዲታይ አጀስት የማድረግ ስራ ፎከሲንግ ይባላል። ስፔስሜን is a sample of a substance or a material for examination or study። ልናየው የፈለግነው ኦብጀክት ነው ወይም ሰብስታንስ ነው ስፔስሜን ነው። ለምሳሌ ሴል ስፔስሜን ሊሆን ይችላል። አንድ ማይክሮ ኦርጋኒዝም ባክቴሪያ ሊሆን ይችላል፣ ቫይረስ ሊሆን ይችላል፣ ስፔስሜን እንለዋለን። ስለዚህ ሶስቶችን ኬተርሞች በዚህ way መረዳት ትችላላችሁ ማለት ነው። ቀጣይ እዚህ ጋር ኤክሰርሳይሶች አሉ። ኤክሰርሳይሶችን ምን እናደርጋለን መሰላችሁ? አንድ ኤክሰርሳይዝ የምንሰራበት ራሱን የቻለ ቻናል ክሬት አድርጌያለሁ። እሱን ኤክሰርሳይሶችን ከሰራው በኋላ አሳውቃችኋለሁ ማለት ነው። እዛ ላይ የገባችሁ ማየት የምትችሉ መሆኑን በዛ አጋጣሚ ልገልጽላችሁ እወዳለሁ። በቀጣይ ክላስ የምናየው ወይም በፓርት 2 የምናየው ሴልስ የሚል ይሆናል። ስለ ሴል ወይም ስለ ህዋስ እንድትል በኔክስት ፓርት የምናይ ነው የሚሆነው። እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። ለቻናሉ አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። እንዲሁም በየጊዜው የሚለቀቁ ቪዲዮዎች ደግሞ ወደ እናንተ እንዲመጡላችሁ የደወል ምልክቷን መጫናችሁን እንዳትረሱ። ከዛ በተረፈ ሐሳብ አስተያየት ካላችሁ ኮሜንት ሴክሽን ላይ ጻፉልኝ፣ ይደርሰኛል። ሴል በሚለው ቶፒክ እስከምንገናኝ ድረስ መልካሙን ሁሉ ያብዛላችሁ። መልካም ጊዜ። ባይ ባይ።